ስለ ናርዶስ አዳና የማያውቋቸው አምስት ድብቅ ምስጢሮች። በርካታ ገንዘብ፣ እውቀትና ውበት አክሎ የቸራቸው በርካታ እንስት ዝነኞች አሉ። ምናልባት ግን እነዚህን ሶስቱን በአንድ ላይ የያዙ ጥቂት ዝነኞች ብቻ እንደሆኑ ብዙዎች ይስማማሉ። በእርግጠኝነት የዛሬዋ ባለ ታሪካችን ገንዘብን፣ እውቀትን እንዲሁም ውበትን እንደያዘች በልበ ሙሉነት መናገር እንችላለን። ስሟ ናርዶስ አዳነ ይባላል። ዲላ፣ ቀጥሎም ሐዋሳ፣ በመጨረሻም አዲስ አበባ ከልጅነት እስከ እውቀት ድረስ ብዙዎችን አጃይብ ተፈጥሮ ስታስብል ኖራለች። ታዲያ በዚህ ቪዲዮአችን ስለዚህ ተወዳጅ እንስት የምናስመለከታችሁና የምናጋራችሁ ምስጢሮች አጠናክረን ይሄው ከች ብለናል። ከዛ በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ለቻናላችን አዲስ ከሆኑ ቻናሉን ሰብስክራይብ እንዲሁም የደውል ምልክቷን በማብራት የዚህ ምርጥ ቤተሰብ አባል ሆኑ እንላለን። ቪዲዮ ከመጀመሩ በፊት ላይክ ያርጉ። እርሶም ከዚህ ቀደም ስለ ዝነኛው የሚያውቁት ሁኔታ ካለ ቪዲዮ ከመጀመሩ በፊት በአስተያየት መጻፊያው በኩል እንዲያደርሱን እንጠይቃለን። ይህ የሀበሻ መጣ ምስት ነው። አምስተኛ፣ ድብቁ ጋብቻ። ተወዳጇ ተዋናይት ናርዶስ አዳነ በ2013 ዓመተ ምህረት ላይ ጥር 30 በስካይላይት ሆቴል ትዳር መስርታለች። ምን ልትሉ ትችላላችሁ? ጉዳዩ እንዲህ ነው። ወቅቱ ኮሮና ፓንደሚክ በሆነበትና ጥቂቶች ብቻ ስለታደሙበት ብዙዎች ለጉዳዩ አዲስ እንደሆናችሁ መገመቱ ቀላል ነው። አንጋፋ የሆኑ አርቲስት ጓደኞቿ፣ ዘፋኝ ድምፃውያን፣ ቤተሰቦቿ በተገኙበት ተሞሽራለች። ይሄ የትዳር አጋሯ ተወልዶ ያደገው በመዲናይቱ አዲስ አበባ ውስጥ ሲሆን ያሬድ ሰለሞን ይባላል። እውቅ የኤንጂኦ ሰራተኛ እንደሆነ ልናረጋግጥ ችለናል። ትውውቃቸው የረጅም ጊዜ ሲሆን የመጀመሪያ ዲግሪያቸውን በሚማሩበት ጊዜ እንደሆነ ለሸገር ሬዲዮ ስትናገር ተሰምቷል። ባለቤቷ ያሬዱ በአሁኑ ሰዓት በአንድ ኤንጂኦ ውስጥ በማርኬቲንግ ኃላፊነት ተቀጥሮ በመስራት ላይ ይገኛል። ስለ ባለቤቱ ናርዶስ ሲጠየቅም ስራዋን እንደሚያከብርላትና እንደሚወድላት፣ ናርዶስ አዳነም ብትሆን አሁን ላይ ከኪነ ጥበብ ስራዎች ጎን ለጎን የአሸዋ ቴክኖሎጂ ሶሉሽን ብራንድ አምባሳደር ስትሆን ከድርጅቱ ጋርም በመሆን በጦርነት ምክንያት ለተጎዱ የ5 ሚሊዮን ብር ድጋፍ በማድረግ ከበሬታ ማግኘት ይችላለች። ስለ ግል ህይወቷ በማህበራዊ ሚዲያ ላይ ይፋ የማታወጣው አርቲስት ናርዶስ አዳነ ስለ ትዳር አጋሯና አሁን ስላሉበት ሁኔታ ከዚህ የዘለለ መረጃን ልታጋራ አልወደደችም። አራተኛ፣ የበጎ አድራጎት ስራዎች። አርቲስት ናርዶስ ብዙውን ጊዜ ሰዎችን መርዳትና ሰዎችን ማገዝ የሚያስደስታት እንደሆነች በቅርብ የሚያውቋት ሁሉ ይመሰክራሉ። እንደ ሌሎች አርቲስቶች ቅንጡ የሆኑ ልደቶችን ከማክበር ይልቅ ጊዜዋን የተለያዩ የበጎ አድራጎት ስራዎች ላይ በመስራት ታሳልፋለች። በጦርነቱ ለተፈናቀሉ ወገኖችም ከ5 ሚሊዮን ብር ድረስ የሚደርስ ድጋፍ ማድረጓም አይዘነጋም። ተወዳጇ ተዋናይት ናርዶስ አዳነ ይህን መሰል ቅንነት የተሞላቸው ስራዎቿ ሚዲያ ላይ እንዲቀርቡባት ስለማትፈቅድ እንጂ ብዙዎች ስለ ጉዳዩ እምብዛም መረጃው ባይኖራቸውም ቃለመጠይቅ እንኳን ለማድረግ እምብዛም ፍላጎት የሌላት፣ የናርዶስ እውነተኛ ባህሪ ለሚያውቅ ሰው ስለ ጉዳዩ ተሎ ለመረዳት እንደማይከብደው ብዙዎች ይስማማሉ። ይህንንም ጉዳይ ስትገልጸው ሚዲያ ላይ ተወርቶ ሰዎችን የሚጠቅም ስራ አልሰራውም በማለት ብትናገርም፣ ናርዶስ ግን ምናልባት ቢነገሩ ብዙዎችን የሚያንጹ የህይወት ምዕራፎች አሏት። ሶስተኛ፣ ከፊልም የዘለለው ስኬት። ከተዋናይነት ባሻገር ሞዴልና አምባሳደር የሆነችው ተወዳጇ ተዋናይት ናርዶስ አዳነ እንዎችን ትከውናለች። እንዲሁም የራሷ የሆነ የጽዳት እቃዎችን የሚያከፋፍል ድርጅት ያላት ሲሆን ለበርካታ ሰዎች የስራ እድል ፈጣሪ በመሆን አንቶታንም አትርፋለች። ተወዳጇ አርቲስት ናርዶስ አዳነ እንደሚናገሩላት በባህሪዋ አመለሸጋና ከሰው ጋር ተግባቢ፣ ሰው ወዳድ እንደሆነች ይመሰክሩላታል።
በዚህም ከሙያዊ ጉዳዮች በተጨማሪ በግል ህይወቷ ላይ ስኬታማ እንደሆነች እንናገርላት እንችላለን። ሁለተኛ ወደ ኪነ ጥበቡ ዓለም የገባችበት አጋጣሚ። ተወዳጇ ተዋናይት ናርዶስ አዳነ ይሄ ነው የሚባል ስራ ለመጀመሪያ ጊዜ በስክሪን መስኮት የታየችው በበርካቶች ልብ ውስጥም ለመግባትና በዛው ለመቅረት የቻለችው በታምራት ደስታ ሊጀማመረይ ነው በተሰኘው ተወዳጅ ሙዚቃ ክሊፕ ላይ ሞዴል በመሆን ነበር። ከዛን ጊዜ በኋላ ከተከፈተላት የጥበቡ ዓለም በር ሰተት ብላ በመግባት ከሰራቻቸው ጥበባዊ ስራዎችም መካከል ሶሊያና፣ ፈላሻው፣ ዘመዴንሽ፣ ነፃ አውጭና ሚስት ጨርሰናል ተጠቃሽ ናቸው። በአንድ ወቅት በሐዋሳ ቁንጅና ውድድርን በማሸነፍ ሚስ ሐዋሳም ነበረች። ከዛም በዘለለ የአሸዋ ሶሉሽን ውስጥ በአምባሳደርነት የምታገለግል ሲሆን በተማረችበት የማርኬቲንግ ሙያዋ ስራውን በተጨማሪ ትሰራለች። ታዲያ እንዲህ ቀለል ባለ አጋጣሚ ለስራ ብላ በመጣችበት አዲስ አበባ ውስጥ ዝነኛ ኮከብ ለመሆን የበቃችው አርቲስት ናርዶስ አዳነ አሁን ላይ የፊልሙ ሙያ ወዶ ከሚሰሩ በብቃት ከሚከውኑ አርቲስቶች መካከል ግንባር ቀደሞቹን እንደምትቀላቀል የሙያ አጋሮቿ መሰክሩላታል። አንደኛ፣ ትውልድና እድገት። የመልከ መልካሟ አርቲስት ናርዶስ አዳነ የትውልድ ስፍራ ለምለሚቱ ዲላ ስትሆን እድገቷ ደግሞ በውቢቷ ሐዋሳ ከተማ ነው። እንዳጋጣሚ ሆኖ ናርዶስ እንደ ውቢቷ ሐዋሳ ብዙ የሚነገርላት ነገር አለ። እግር ኳስን እንደ ነፍሷ ወዳ ስትጫወት ያደገችው ናርዶስ ምናልባት አንድ ቀን እግር ኳስ ተጫዋች የመሆን ህልምም ነበራት። ናርዶስ ያደገችው ስትመጣ የሚነገራትን ነገር በብሩህ አይምሯ የምትይዝና በትምህርቷም ጎበዝ የደረጃ ተማሪ የሚባሉ አይነት ተማሪ እንደነበረች ግለ ታሪኩ ያስረዳል። ከፍ ካለች በኋላም የሕክምና ትምህርቷን ሐዋሳ ዩኒቨርሲቲ ጀምራ አንዳንድ የግል ጉዳዮች ምክንያት ለማቋረጥ ተገዳለች። ከዩኒቲ ዩኒቨርሲቲም በማርኬቲንግ ማኔጅመንት ተመርቃ የመጀመሪያ ዲግሪዋን ይዛለች። እድገቷን በሰንበት ትምህርት ቤት ውስጥ በመሆኑ ወደ ኪነ ጥበቡ እጅጉን ተስባለች። በፍቅር ከተማዋ ሐዋሳ ያደገችው ናርዶስ ስለ እድገቷ ስትናገር ያገኘሁበት የጎረቤት ቤት ገብቼ በልቼ ጠጥቼ እየተጫወትኩ ነው ያደግኩት በማለት ልጅነቷን ታስታውሳለች። ናርዶስ ከሐዋሳ ወደ አዲስ አበባ የመጣችው ስራ ፍለጋ እንደሆነ በአንድ ወቅት ተናግራ ነበር። ስራ ለመፈለግም በብዙ መስሪያ ቤቶችና በብዙ ቦታዎች ተንገላታለች። ነገር ግን እውቅናን ለማግኘት ትልቅ አስተዋጽኦ ያደረገላት የታምራት ደስታ ሊጀማምረኝ ነው የተሰኘው የሙዚቃ ክሊፕ ነበር። ወደ ኪነ ጥበቡ ዓለም ከገባች በኋላም በርካታ ፊልሞችንና የቴሌቪዥን ተከታታይ ድራማዎችን እንዲሁም የተለያዩ ማስታወቂያዎችን በመስራት ላይ ትገኛለች። ውድ ተመልካቾቻችን ለዛሬ አሰናዳንላችሁ ይህን ይመስል ነበር። ቪዲዮን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ቻናሉን ሰብስክራይብ ያድርጉ። ምክንያቱም የሀበሻ ምርጥ 5 ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ 5 ጉዳዮችን እያነሳ የሚያስቀኝ ቻናል ነው። በቀጣይ እንድሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በአስተያየት መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።